በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ ከእኛ ጋር ጌታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል እግዚአብሔርን በያላችሁበት የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል ዛሬም የምንመለከት ይሆናል። በትናንትና ዕለት ጌታ ኢየሱስ ክርስቶስ በጌቴሴማኒ ያደረገውን ጸሎት በተመለከተ የተጻፈውን በማቴዎስ 26 ከቁጥር 36 ጀምሮ እስከ 47 ያለውን በማንበብ እስከ ቁጥር 39 ያለውን ተካፍለን እንደነበረ ታስታውሳላችሁ። ካቆምንበት በመቀጠል ዛሬውን እንካፈላለን። ከቁጥር 36 እስከ 47 ያለውን በድጋሚ አነበዋለሁ። እስከ 46 በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልህስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን፣ እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልተቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየና፣ አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተውም አገኛቸውና ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል፣ ተነሱ እንሄድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ክብር የቃሉ ባለቤት ለሆነ ለአምላካችንና ለአባታችን ይሁን። የተወደዳችሁ በትናንትና ዕለት በነበረን መርሃ ግብር እንደተካፈልነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርት ጋር እራት ከበሉ በኋላ ወደ አትክልቱ ስፍራ ወደ ጌቴሴማኒ በመሄድ መጸለዩንና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ የጸሎት ስፍራ ወይም ለጸሎት ራሱን ገለል ባደረገበት ቦታ የነበረው ሁኔታ ምን እንደሚመስል ነው የተመለከትነው። ይህንን ሌሎች ወንጌላውያንም እንደመዘገቡት በትናንትና ዕለት ተመልክተናል። በማርቆስ 14 ከ27 እስከ 31 እና
በሉቃስ 23 ከ31 እስከ 34 እንዲሁ በድጋሜ ልናነበው እንችላለን። በሌሎች ወንጌላውያን ተመዝግቦ የወንጌሉ ማዕከላዊ ነገር ነው የጌታ ሞትና ትንሣኤ። ስለዚህ ጌታ ኢየሱስ ክርስቶስ ለዚች ሰዓት ነውና የመጣው፣ ወደ መከራ እየተቃረበ የነበረበት ራሱ ለዚህ ያዘጋጀበት ጊዜ ነው። ግን ምንም ሰዓቷን ቢያውቅም ለዚህ መምጣቱ ቢታወቅም የለበሰው ሥጋ ነውና አንደኛ ሰው ሆኗልና በእኛ መጠን ማናችንም ከሞት ጋር እንዲህ የመጋፈት ሁኔታ ቢመጣ ሊሰማን የሚችል ሐዘን በውስጡ እንደነበረ እናያለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዘን ነው እየተናገረ ያለው። በዚህ ቆዩ ከእኔም ጋር ትጉ እንዳላቸው፣ ያም መትጋት ደግሞ ሁኔታውን የመለወጥ ጩኸት ወደ እግዚአብሔር እንዲያቀርቡ ሳይሆን በዚህ ሁኔታ ውስጥ ተፈትነው ሳይወድቁ ሳይደነቃቀፉ እንዲሻገሩ መትጋት እንዳለባቸው የሚያስገነዝብ እንደሆነም ተመልክተናል። ይሁን እንጂ ያው እንቅልፍ ከብዶባቸው ነበር፣ አልተጉም፣ ተፈትነዋል። በእኔ የማይሰናከል የለም ትሰናከላላችሁ ሁላችሁም በዚህ ሌሊት ብሏቸው ስለነበር ያ መደነቃቀፍ ተከናውኗል። እነሱም ደግሞ ከእሱ ጋር አልተጉም፣ አለመትጋታቸውን በተደጋጋሚ በዚህ ክፍል እንመለከታለን። ቀጣዩን ክፍል እናያለን። ጌታችን ኢየሱስ ክርስቶስ ጥቂት ከደቀ መዛሙርቱ እልፍ በማለት እንግዲህ ራቅ ብለው ሌሎቹ አሉ። ሶስቱ ደቀ መዛሙርት ዮሐንስ፣ ያዕቆብና ጴጥሮስ ከእርሱ ጋር ነጠል ብለው ጌታ መርጦ ወይም ጠርቶ ይዟቸው ሄዷል። ያኔ ታቦር ተራራ ላይ ወይም በመለወጥ ተራራ በከፍተኛው ተራራ ላይ ክብሩን በገለጠበት ጊዜ እንደሆነው እነዚህ ሰዎች ለዚህ ሁኔታ ምስክር እንዲሆኑ ጌታ አሁንም ክብሩን እንዳሳየ እንዲሁ ዝቅታውን፣ ሐዘኑን፣ ትካዜውን፣ ለሕይወት የተከፈለ ዋጋውን እንዲያውቁ ጭምር መስቀሉን ብቻም ሳይሆን ከመስቀሉ በፊት የነበረውን ትዕይንት ሁሉ እንዲያዩ እድል እንደሰጣቸው ተመልክተናል በትናንትናው ዕለት። ያም ደግሞ ጌታ ኢየሱስ ክርስቶስ በሙሉ ማንነቱ መታየት ያለበት መሆኑን ነው የሚያስገነዝበን። ምክንያቱም ማንነቱ ነው ሞቱን የተለየ ያደረገው። ይህንን በደንብ ማስተዋል ይኖርብናል። ጌታ ኢየሱስ ክርስቶስ በመስቀል ላይ ሞት ስለኛ በመቸንከሩ መዳናችን ይታወቃል። ግን በመስቀል ላይ የከፈለው ዋጋ ለእኛ ደህንነት መሆን የቻለው እሱ የሚከፍለው ዋጋ የራሱ የሆነ እሱን የሚያስከፍለው ኃጢአት ስለሌለ፣ ሞት የኃጢአት ደመወዝ ነው። እሱ ያለ ኃጢአቱ ስለሞተ ነው በኃጢአታችን ልንሞት ለነበር ነው ለእኛ የተቆጠረልን። ጌታ ኢየሱስ ክርስቶስ መሰቀሉ ብቻም ሳይሆን ማንነቱ በትኩረት መጠናት፣ መታየት፣ እንደ እግዚአብሔር ቃል መነበብ እንዳለበትም በተደጋጋሚ አስምረናል። ምክንያቱም የመስቀል ላይ ሞት ጌታ እንኳ በተሰቀለበት ቀን ግራና ቀኝ አብረው የተሰቀሉ ሁለት ሰዎች መኖራቸውንም አይተናል። ከዛም ባሻገር በእንዲህ አይነት ሁኔታ ብዙ ሰዎችን የሚገድሉ ሰዎች ናቸው። በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ እርጉማን ናቸው ተብሎ የታሰቡ በጣም ብዙ ሰዎችን ከዛ በፊትም ከዚያም በኋላም ሲሰቅሉ እንደነበረ ታሪክ ያስታውሳል። ስለዚህ ጌታ ኢየሱስ ክርስቶስን ስነ ስቅለት ለየት የሚያደርገው የእሾህ አክሊሉ ነው ወይ? በጎኑ ጦር መሻጡ ነው ወይ? ምስማር እጆቹና እግሮቹ ላይ መቸንከሩ ነው ወይ? ምንድን ነው የጌታ የኢየሱስ ክርስቶስን ስቃይ ለየት የሚያደርገው? ምክንያቱም ዓለማችን ብዙ አሰቃቂ ነገር የሞላባት ናት ይታወቃል። ከአቤል ጀምሮ ብዙዎችን በመግደል ያው እስከ ዛሬ ድረስ ያልቆመ የሰው ደም በሰው በኩል የሚፈስባት ዓለም ናት። ዓለም አሰቃቂ የሆነ አገዳደሎችን ወይም ደግሞ ጭካኔ የሞላባቸውን ጥፋቶች በሚፈጽሙ ሰዎች፣ ክፉ ሰዎች፣ ሰይጣን በሚጠቀምባቸውም ሰዎች የተሞላች ናት። ይሄ ይታወቃል። የኢየሱስ ክርስቶስን ለየት የሚያደርገው ምንድን ነው ብለን ስናይ እርሱ ከነዚህ የሚለየው በመስቀል ላይ በመሰቀሉ ሳይሆን በመስቀል ላይ የተሰቀለው እሱ እንዲህ ሊሆን የማይገባው የማይሞተው ሆኖ መገኘቱ ነው።
በየትኛውም ሁኔታ ወደ ሰው ህይወት የሚመጣ ሞት ያው አንዱ ሞት ነው። ይሄ ታወቀን ሞት ዛሬ በመኪና አደጋ፣ ዛሬ በአውሮፕላን አደጋ፣ ዛሬ በጦርነት፣ ዛሬ በጎርፍ፣ በሰው ሰራሽና በልዩ ልዩ አይነት ሁኔታ፣ በእርጅና፣ በድካም፣ በህመም፣ በልዩ ልዩ አይነት ህመም እንደ ኮሮና ቫይረስ ባለ ወረርሽኝ፣ በልዩ ልዩ አይነት ወረርሽኝ ብቻ በየትኛው መንገድ ወደ ሰው ልጆች ህይወት ይምጣ፣ ሞት የኃጢአት ደመወዝ ነው። ሰው በመኪና አደጋም ባይሞት አርጅቶ ሊሞተው የሚችለውን ሞት ነው በአቋራጭ የሚቀበለው። ሰው አንዴ ነው በስጋ የሚሞተው። ይሄ ሞት ወደኛ ህይወት የተዘረጋበት አውታር ምን እንደሆነ አናውቅም እንጂ እያንዳንዱ ያቺን አንድ ሞት በተለያየ አይነት ሁኔታ ይጨልጣታል። ሞት የኃጢአት ደመወዝ ስለሆነ በአንዱ አዳም አለመታዘዝ ወደ ዓለም የገባው ሞት በሰው ሁሉ ላይ ደርሷልና ሰው ሁሉ ያንን አንድ ሞት በየትኛውም ሁኔታ ሊሞተው ይችላል። ስለዚህ በግራ የተሰቀለው ወንበዴ፣ በቀኝ የተሰቀለው ወንበዴ ተሰቅለው መሞታቸው፣ በእነሱ ላይ የስቅላት ፍርድ መከናወኑ፣ ያው ባይሰቀሉ ወደፊት የሚሞቱትን ወይም በሌላ ሞት የሚሞቱትን ሞት በእንዲህ አይነት ሁኔታ እንዲሞቱ መሆኑ ነው እንጂ መሞታቸው የማይቀር ስለሆነ ያንን አንዷን ሞት በልዩ ሁኔታ መጨለጣቸው ሰው ከሞት እንደማይቀር ስለሚታወቅ፣ ስለዚህ ግራና ቀኝ የተሰቀሉትም ሟቾች ናቸው። የኃጢአት ደመወዝ የሆነውን ሞት ነው የሚሞቱት። እርሱን ለየት የሚያደርገው ሊሞት የማይገባው ነው። ሊሞት የማይገባው ነው ስንል ደግሞ መለኮት ነው ማለታችን ብቻ እንዳይመስላችሁ። በስጋ የተገለጠው እሱ በማንነቱ ኃጢአት የለም ቅዱስ ነው እያለ ነው። መሞት አይገባውም። ቅዱሱ ሞቷል። ትላንትና እንደተማርነው በሞት ላይ ስልጣን የነበረው ክፉ ስልጣኑን ተጠቅሞ ወደ ቅዱሱ በመምጣቱ ቅዱሱን አስገድሎታል። ስለዚህ በእግዚአብሔር በመንፈስ ቅዱስ በኃይል ከሙታን እንዲነሳ የተደረገው ጌታ ኢየሱስ ከሙታን መነሳቱ የማይገባውን ሞት የሞተ መሆኑን ማረጋገጡ ነው። ሳይገባው የሞተው ሞት ለእኛ የተቆጠረበት አግባብ ደግሞ እግዚአብሔር የሁላችንን በደል በእርሱ ላይ በማኖር ፈቅዶ ጌታ ኢየሱስ በዚህ መንገድ እንዲያልፍ በማድረጉ ምክንያት ለእኔና ለእናንተ የመዳን ምክንያት ሆኗል ጌታ ኢየሱስ። ይህን በደንብ እናስተውል። ማንነቱን በደንብ ማየት ያስፈልጋል። ዝም ብሎ ስለተሰቀለ አልዳንም። ዝም ብሎ ስለተቸነከረ አይደለም የዳን ነው። የተሰቀለው ቅዱስ ስለሆነ፣ የተሰቀለው ክርስቶስ ስለሆነ፣ መሲህ ስለሆነ፣ የተሰቀለው የእግዚአብሔር ልጅ ስለሆነ፣ በሥጋ የተገለጠ አምላክ ስለሆነ፣ በሥጋ የተገለጠው አምላክ ስለኛ ሞቶ ቅዱሱ ነውር የሌለበት ሞቱ ለእኛ ተቆጥሮ ነው እኛ የዳን ነው። ስለዚህ ወገኖቼ የሆነ ያለው ነገር ሁሉ በእግዚአብሔር ፈቃድ እየተከናወነ ነው ለእኛ ደህንነት። ስለዚህ ጌታ ኢየሱስ ክርስቶስ ሁኔታውን የመለወጥ ጸሎት አይደለም እያደረገ ያለው፣ ለሁላችንም አስተማሪ ነው። ትላንት እንደተማርነው ጌታ በትምህርቱ አስተምሮናል፣ በማንነቱ በሕይወቱ አስተምሮናል። አሁን የምንማረው ትምህርት በክርስቶስ ማንነት ጌታ ኢየሱስ ክርስቶስ ለአባቱ ፈቃድ እንዴት ራሱን እንዳስገዛን፣ የጠላት ሥራ የፈረሰው በዚህ ማንነት ስለሆነ። ስለዚህ ጌታ ኢየሱስ ክርስቶስ ወድቆ ሲጸልይ አባቴ ቢቻልህ ይህችን ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ይህንን ካለ በኋላ ወደ ደቀ መዛሙርቱ መጣ። ተኝተው አገኛቸው። ደክመዋል፣ ተኝተዋል። ማታ ስለሆነ እንቅልፍ እንቅልፍ ብሏቸዋል። አብረውት አልተጉም። ከኔ ጋር አትጉ፣ ከኔ ጋር ሁኑ፣ ቆዩ ብሏቸው ነበር፣ ግን የሉም። ትተውት ሄደዋል። አሸልበዋል፣ እንቅልፍ አንቀላፍተዋል። ጴጥሮስን እንዲህ አለው፣ ከኔ ጋር አንዲት ሰዓት እንኳ ልትተጉ አልተቻላችሁምን?
መትጋት አቃታቸው። ሞት እንኳ ቢሆን ካንተ ጋር ያሉ ሰዎች ቁጥር 35ን ስናነብ ጴጥሮስ ሞት እንኳ ቢያስፈልገኝ አልክድህም ማለቱን ተከትሎ ሌሎቹ ደቀ መዛሙርት ሁሉ እንዲሁ ብለዋል። ሞታለን ካንተ ጋር ለሞት እንኳ ያሉ ሰዎች ለጸሎት አቅማጡ። ስለዚህ ጉልበት አጡ፣ እንቅልፍ እንቅልፍ አላቸውና ተኙ። ጌታ ኢየሱስ በትዝብት ነው እየተናገራቸው ያለው። ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ካንተ ጋር እንሞታለን ብላችኋል፣ ሁላችሁም ብላችኋል፣ አንክድህም ብላችኋል። እንግዲህ መሞት እንኳ ቢያስፈልግ ማለቱ አስፈላጊ የሆነውን ነገር ሁሉ እናደርጋለን ነው። አስፈላጊውን ጌታ ነግሯቸዋል። አብረው እንዲሞቱ አይደለም፣ አስፈላጊው አብረው እንዲሆኑና አብረው እንዲተጉ። ግን አልቻሉም። ጌታ ኢየሱስ አስተማረ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው ይላል። ሰው በውስጣዊ ማንነቱ ለእግዚአብሔር ነቅቶ ከስጋው ድካም የተነሳ አቅም የሚያጣበት የማይበረታበት የሚደክምበትና የሚዝልበት ሁኔታ እንዳለ በተደጋጋሚ በተለያዩ ትምህርቶች አንስተናል። ስጋ ለምንድን ነው የማይተጋው? ስለተሳነው ይለናል። ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጎታል ነው የሚለው። ስጋ ደካማ ነው። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 7 ቁጥር 15 ላይ እኔ ለኃጢአት ልሆን የተሸጥኩ የስጋ ነኝ እንዳለው፣ ቁጥር 23ም ላይ በአይምሮዬ በእግዚአብሔር ሕግ ደስ ይለኛል፣ በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ እንዳለ፣ የሰው ውስጣዊ ማንነት መንፈሳዊ ማንነት የሰው መንፈስ የሰው ውስጣዊ ማንነት በእግዚአብሔር ነገር የነቃ ነው። ሁሌም እንደው ጨርሶ እግዚአብሔርን ክዶና ጥሎ ደንዝዞ የሚኖር ምውት ካልሆነ በቀር እግዚአብሔርን አውቃለሁ የሚል ጥቂትም ቢሆን እየተውተረተረ ከእግዚአብሔር ጋር ለመቀጠል የሚሻ እንደነ ጴጥሮስ አይነት ማንነት ያለው ሰው መንፈሱ ንቁ እንኳ ቢሆን ከስጋው ድካም የተነሳ ይደክማል። በቃ ስጋ ደካማ ነው። አሁን ከኃጢአት ጋር የተያያዘ አይደለም። በእርግጥ ይሄ ድካም ከእንቅልፋምነት ጋር የተያያዘ ነው። ስጋ ቀን ሲዳክር ሲሰራ ውሎ ማታ እንዲያርፍ ሆኖ የተፈጠረ ስለሆነ በተፈጥሯችን ውስጥ መተኛት የሚባል የተፈጥሮ ግዴታ ስላለ ምንም እንኳ በዚህ አስጨናቂ ጊዜ ያንን የተለመደ ነገር ማድረጋቸው የሚገርም ቢሆንም የሕይወት ዋጋ በሚጠይቅ ጊዜ እንደዚህ መሆናቸው ትዝብት ላይ ቢጥላቸውም ግን ሁኔታውን ወይም እውነታውን ጌታ ኢየሱስ ክርስቶስ ስለሚያውቅ ስጋ ደካማ ነው አለ። ስጋ ደካማ ነው፣ መንፈስ ግን ተዘጋጅታለች። ወደ ፈተና እንዳትገቡ ትጉና ጸልዩ። ተክቶ የመጸለይ ወገብን የመታጠቅ በአስጨናቂና በመከራ ጊዜ በእግዚአብሔር ፊት የመሆን ራስን ለእግዚአብሔር የመስጠት ራስን ለእውነት የማስገዛት ግዴታ ወገኖቼ ደካማው ማንነታችን ይዞን እንዳይሄድ የእግዚአብሔር ጸጋ እንዲበዛልን ፈተናውን መቀየር ባንችል እንኳ በፈተና ውስጥ የሚሻገር የትኛውንም አስፈላጊ ዋጋ ለመክፈል የሚያስችል ማንነት እንዲኖረን የሕያው አምላካችንን ጸጋ ወደ እኛ ይጋብዛል። እንግዲህ በጊዜው ከፍ እንዲያደርገን ከኃይለኛው ከእግዚአብሔር እጅ በታች ራሳችን እንድናዋርድ ዝቅ እንድናደርግ ቅዱስ ጴጥሮስ ይመክረናል። ሐዋርያው ቅዱስ ጳውሎስም እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ስለዚህ ሰው ብርታት የሚያገኝበት አቅም የነቃ መንፈሱ የበለጠ የሚነቃበት ደግሞ በመንፈሱ ንቃት ሥጋም እንዲሁ ከእንቅልፍ የሚተርፍበት
የሚድንበት ኃይል ከእግዚአብሔር ነው የሚሰጠው። ስለዚህ ትራንት እንደተማርነው በጸሎት ኃይል ይሄን ፈተና ሊያስቀሩ አይደለም። እነሱ ግን የሚተበቅባቸው ነገር አለ። ከጌታ ጋር ሆነው በፈተና ውስጥ እንዲሻገሩ ከኔ ጋር ሆኑ ብሏቸዋል። ከኔ ጋር ትጉ ብሏቸዋል። የሚተበቀው ይሄ ነው። ከሱ ጋር መሰቀል አይደለም። ከሱ ጋር የሚሰቀሉ ሌሎች ናቸው። እነሱ እንዲሰቀሉ እግዚአብሔርን ፈቃድ አይደለም። በቀኝና በግራ መቀመጥ እግዚአብሔር ለወሰነላቸው ለፈቀደላቸው ነው ያለው ጌታ ኢየሱስ። የዘብዴዎስ ልጆች እናት አንድ ልጄም በዚህ ሌላ ልጄም በዚህ በኩል አንተ ከፍ ስትል ይሁንልኝ ስትል መጠየቋን ተከትሎ ጌታ መናገሩ ጌታ ኢየሱስ ሲከብር ስለኛ ሲዋረድ ማለት ነው ሲሰቀል ግራና ቀኝ የሚሆኑት ሌሎች ናቸው። እነዚህ ሰዎች አብረው የሚቸነከሩ አይደሉም፣ የሚሰቀሉ አይደሉም። የሚፈልጓቸውም ሰዎች ቀጥታ እነሱን አይፈልጓቸው። ጌታ ኢየሱስንም የሚፈልጉ ሰዎች በቀጥታ እነሱን አይፈልጓቸው። ስለዚህ አሁን ባለው ሁኔታ የሚፈለገው ጌታ ኢየሱስ ስለሆነ የሚሰቀለው እሱ ስለሆነ መድኃኒቱ እሱ ስለሆነ እነርሱ የሚጠበቅባቸው ኢየሱስ የእግዚአብሔር ልጅ እንደሆነ ባዩት ግርማ በተመለከቱት ግርማ እንዲቀጥሉ ነው። አሁን የሚያዩት ሽንፈት የሚመስለው ነገር እውነታውን እንዳያደበዝዘው፣ እውነታውን እንዳይጋርደው፣ የመለወጥ ተራራ ላይ ያዩት መልክ፣ ያዩት ውበት፣ ያዩት ያ መለኮታዊ ማንነት፣ አባቱ ሲመሰክርለት ያደመጡት፣ እሱን ስሙት የተባሉበት ሁኔታ፣ እነዚህ ሁሉ ነገሮች አሁን እየሆነ ያለ መከራ ሸፍኖት እንዳይጠፋ ጸሎቱ የሚያስፈልገው ይሄ እንዳይወሰድ ነው። ወገኖቼ ትላንትናም ተመልክተናል። ይህንን ምንጸልየው አንዳንድ ችግሮችን ልንለውጥ ብቻ እንዳልሆነ ማስተዋል ይኖርብናል። ማንቀይራቸው በተፈጥሮ ሂደት ውስጥ የሚቀጥሉ ነገሮች አሉ። ሰው ለምሳሌ ታሞ መሞቱ ላንቀይረው እንችላለን። ዛሬ የተፈወሰ ሰው ነገ አይሞትም ማለት አይደለም። እንኳን የተፈወሰ ሰው በእግዚአብሔር ጸጋ ሌሎቹን ሲታደጉ የነበሩ ሰዎችም ይሞታሉ፣ ያንቀላፋሉ። ስለዚህ የማይቀረውን ነገር የማስቀረት ግብግብ ሳይሆን ጸሎት በየትኛውም ሁኔታ ውስጥ እግዚአብሔር ፈቃድ በእኛ እንዲከናወን አቅም የማግኘት ከእግዚአብሔር ጋር የመጣበቅ ሂደት ነው። ከእኔ ጋር ትጉ ነው ያላቸው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና እንዳትገቡ፣ ወደ ፈተና እንዳትገቡ ማለት በፈተና ውስጥ እንዳታልፉ ማለት አይደለም። ፈተና የሚባል ጨርሶ ወደ እናንተ ሕይወት እንዳይመጣ አጥር እንዲሆንም ማለት አይደለም። በፈተና መግባት በዚህ ቋንቋ ተፈትኖ መውደቅ ነው። ጌታ ኢየሱስ ክርስቶስ አሁን በመከራ ውስጥ እያለፈ ነው። ጸሎቱ መከራውን አላስቀረውም። የመጣበትም ዓላማን የማስቀረትም ጸሎት አይደለም። እንዴት ፈቃዱን ለአባቱ እንዳስገዛም የማሳየት አባቱን እንዴት እንደሚወደው የማረጋገጥ ለዚህ ከባድ ነገር እንኳ መታዘዙን ለአባቱ ፈቃድ ራሱን መስጠቱን የሚያሳይ ነው ይሄ ሁኔታ። ስለዚህ ወገኖቼ ይህንን ማስተዋል ያስፈልጋል። ስለዚህ ተግቶ መጸለይ የጸሎት ርዕስ ሲገኝ ተግቶ መጸለይ መለወጥ አለበት የምንለው ፈታኝ ነገር በፊታችን መጥቶ ሲጋረድ መጸለይ ያለብን የጤና ጉዳይ፣ ማህበራዊ ቀውስ፣ ልዩ ልዩ አይነት ነገር አሳሳቢ ሲሆን መጸለይ ያለብን ችግር ሲሆን ያንን ችግሩን ለመለወጥ ለመቀየር ለማስቀየር እግዚአብሔር ፈቃዱ ከሆነ ያደርገዋል። መለወጥ ያለበት ከሆነ ይለውጠዋል። መለወጥ ያለበት ከሆነ ወገኖቼ ይኸውላችሁ፣ በእኛ ጸሎት የማይቀየሩ ነገሮች ይኖራሉ። ይሄን አስተውሉ። ለምሳሌ በመጨረሻው ዘመን ይሆናሉ የተባሉ ነገሮችን እኛ ሺህ ጊዜ ስለ ጸለይን የሚቀር ይመስላችኋል? ሞት እንደማይቀር እንዲሁ በስጋ በእኛ የጸሎት ኃይል በእኛ ኡታ የማንቀይራቸው ነገሮች አሉ። እና ታዲያ ይህን የማንቀይር ከሆነ እኛ የምንጸልየው ለምንድን ነው? ከእውነተኛው ጌታ ጋር ለመቀጠል ልባችን እንደታመነ አሸናፊ ለመሆን ክህደት ወደ ውስጣችን፣ ጥርጣሬ ወደ ውስጣችን፣ ግራ መጋባት ወደ ውስጣችን እንዳይመጣ፣ ፈተናዎች ከጌታ ጋር ያለንን ግንኙነት እንዳያቋርጡ። በጣም ጀግና ሰዎችን አውቃለሁ በዘመኔ እንኳ። መጽሐፍ ቅዱሱ ያው የሁላችንም የጋራ ይህን በተመለከተ ብዙ ነገር የምናገኝበት መመሪያ ነው። በግል ሕይወት
መከራ እውነታውን ከልባቸው ያልነጠቃቸውን፣ ፈተና ከልባቸው ሕይወቱን ያልወሰደባቸውን እግዚአብሔር ባስገራሚ ምሕረትና ድንቅ በሆነ አሰራር በልዩ ልዩ ሰልፍ ውስጥ ባሸናፊነት ያሻገራቸውን ሰዎች በዘመኔ አይቻለሁ አሉ። አሁንም ቢሆን አንዳንዱ ደግሞ ኮሽ ሲል ሲያጉረመርም የእግዚአብሔር ህልውና ልም ሲልበት ጭልም ሲልበት ሲነጫነጭ ሌላ አማራጭ ሲፈልግ የባሰበት ደግሞ ሌሎች አቋራጮችን ወደ ጥንቆላም ወደ ደጋሚ ወደ አስማተኛ ወደ መተተኛ ወደ ኃይል ወደ ራሱ ክንድ ወደ ራሱ ሐሳብ ሲጠመድ ሲወሰድ እናያለን። ከጌታ ፈቀቅ ሲል እናያለን። ጌታ ኢየሱስ ሳይናወጥ ሳይለወጥ ያለመለወጥ በመጣበት ሁኔታ የአባቱን ፈቃድ ጥንቅቅ አድርጎ በጽድቅና በድል ነው ወደ አባቱ የተመለሰው። ድል ነሽ የሆነው እና ፈተና በሕይወታችን መለወጥ ያለበትን እንደ ፈቃዱ እግዚአብሔር እንዲለውጥ ፈቃዳችንን ለፈቃዱ የምናስገዛበት መንገድ ነው እና ወገኖቼ፣ ጸሎት በሕይወታችን ያለ ልዩ ልዩ አይነት ፈተና አቋማችንን እንዳያዋዥቀው አድርገን ፈቃዳችንን ለአባታችን ማስገዛታችንን የምናረጋግጥበት መንገድ ነው። እግዚአብሔር ለእኛ አቅም ሰጥቶ እኛን የሚያሻግርበትን ኃይል የምንቀበልበትም መንገድ ነው። ይህን ማስተዋል ያስፈልጋል። እግዚአብሔር አቅም ይስጠን፣ በነገር ሁሉ መንፈሳዊ አቅም። ኢየሱስ ጌታ እንደሆነ የሕያው እግዚአብሔር ልጅ እንደሆነ ከሞት ባሻገር ሕይወት እንዳለ ከላይ የሚመጣ ቤዛ እንዳለ እሱ ባለበት እንድንኖር ተመልሶ እንደሚወስደን የእግዚአብሔር ልጅ ሁሉን አሸናፊ እንደሆነ የተሰቀለውን ብቻም ሳይሆን ሞትን ድል ያደረገውን በአብ ቀኝ ያለውን የእኛ ሊቀ ካህን የሆነውን ተመልሶ የሚመጣውን የሚወስደንን ይሄን ልዑል በማንነቱ መጠን እንድንረዳው አቅም ይሆነናል መጸለይ። በእግዚአብሔር ፊት እውነተኛ የጸሎት ሰዎች እጅግ ፈታኝ በሆነ መንገድ በድል ያልፋሉ። አጋንንት እንኳ እየተዋጓቸው እየተፈታተኗቸው በእግዚአብሔር ላይ ያላቸው አቋም እርግጥ ሲል በደንብ ውስጣቸው ሲደላደል ፈተና መሆኑ እየገባቸው ለምን ሳይሉ እግዚአብሔር አሸናፊ ነው ብለው እንክትክት ብሎላቸው ሲሻገሩ አይቻሉ። ጌታ ያሻግራል። ይህን ጌታ ካወቅ ነው ይውላችሁ። አባቱን የሚያውቅ ጌታ ኢየሱስ አብን ከወልድ በቀር የሚያውቀው የለም፣ ወልድም ሊገልጥለት ከወደደው በቀር ወልድንም እንዲሁ ከአብ በቀር የሚያውቀው የለም አብም ካበራለት ውጭ። ማቴዎስ ላይ 11:27 ላይ ይሄ ተመዝግቧል። ወገኖቼ ይሄ ጌታ የሕይወታችን ልዑል ከሆነ ይህንን የምናምን ከሆነ የሕይወቱን ፍለጋ እንከተል። ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? የአንድ ሰዓት ትጋት አቅም አጥተዋል ማለት ነው። አንዲት ሰዓት እንኳ አንዲት ሰዓት እንኳ ወገኖቼ፣ ይህን እስኪ ወዳለንበት እናምጣውና እግዚአብሔር በቀን ከሚሰጠን 24 ሰዓት አንድ ሰዓት እንኳ ከጌታ ጋር ያልፍ ይሆን? ብዙ ስንባዝን ስንጫወት በወሬ በተለያየ አይነት መረጃ ፍለጋ በብዙ ልክ በሆነም ልክ ባልሆነ መንገድ ከምናባክነው ጊዜ መንገድ ላይ ከሚያልቀው ጊዜ እንደው አንድ ሰዓት እንኳ ይኖረን ይሆን ከጌታ ጋር? ራሳችንን እንፈትሽ። አቅም የምንፈልግ ከሆነ ተፈትኖ አለመውደቅ፣ በፈተና ውስጥ በጽድቅ ማለፍ፣ በአሸናፊነት መሻገርን ተስፋ የምናደርግ ከሆነ ከናዝሬቱ ከኢየሱስ ክርስቶስ ጋር አንዲት ሰዓት እንኳ በእውነት በትጋት መጣበቅ ያስፈልጋል። አንዲት ሰዓት እንኳ ልትተጉ አልተቻላችሁምን ካለ በኋላ ወደ ፈተና እንዳትገቡ ትጉና ጸልዩ አለ። እንግዲህ በፈተና አሸናፊ ሆኖ ለማለፍ እጅግ ፈታኝ በሆነ ነገር ውስጥ ባለድል ለመሆን ተክቶ መጸለይ አስፈላጊ መሆኑን፣ መንፈስ ሁሌም ዝግጁ እንደሆነች ሥጋ ግን ደካማ መሆኑን ጌታ ኢየሱስ ክርስቶስ ለጴጥሮስና አብረው ለነበሩት ተናገሩ። ጌታ ኢየሱስ ሁለተኛ ጊዜ እንደገና ተመለሰ ወደ ጸሎቱ። ይሄን ብሏቸው ሄደ። ምን ሆነ ውጤቱ? ሰሙት? ምን አደረጉ እነዚህ ሰዎች? የሚገርመው ነገር
ሄደና ያችኑ ጸሎት ደግሞ ጸለየ። አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ የመጀመሪያው ጸሎቱ ቢቻለህ ይህችን ጽዋ ከኔ አሳልፋት፣ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን ነበር ያለው። በዚህ ማለፍ ይሄንን መቀበል የግድ ከሆነ የማይቻል ከሆነ እቺ ነገር መሆኗ የግድ ከሆነ ይሄንን ማስቀረት የማይቻል ከሆነ ፈቃድህ ትሁን፣ ያንተ ፈቃድ ትሁን አለ። ይገርማል። ፈቃዱን ሙሉ ለሙሉ ለአባቱ ፈቃድ ማስገዛቱን ለሁለተኛ ጊዜ በዚያው ምሽት አረጋገጠ። እንደገና መጥቶ አይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ያን ሁሉ ብሏቸው ሄዶ ይሄንን ጸልዮ ተመልሶ ሲመጣ አይናቸው ቡዝዝ ብሎ እንቅልፍ ወስዷቸዋል። ተኝተው አገኛቸው፣ ምክሩን አልሰሙም ማለት ነው። ከኔ ጋራ ትጉ፣ ከኔ ጋራ ሁኑ፣ ይሄ ደግሞ ወደ ፈተና እንዳትገቡ መንፈስ የነቃ ነው፣ ስጋ ግን ደካማ ነው፣ ስለዚህ ጸልዩ ብሏቸዋል። ሄዶ እሱ ጸልዩ ሲመጣ ተኝተዋል። እና ካያቸው በኋላ እንግዲህ ነግሯቸዋል። አልሰሙትም፣ አላስተዋሉም። ከዚህ በላይ ሊጨቀጭቃቸው ሊናገራቸው አልፈለገም። አየት አረጋቸውና እንደተኙ ተመለሰ ወደ ጸሎቱ። ቀስቅሶ ወይም በኃይልና በቁጣ እናንተ እንቅልፋሞች፣ እኛ እንደምናደርገው እዚህ የሌሊት አገልግሎቶች ባሉባቸው ጊዜያት ሰዎች ሲተኙ ወይ በውሃ ወይ በመቋሚያ ትርስ ሰነፍ እንደምንለው ወይ ደግሞ አንዳንድ ቦታ እንደሚባለው ጸራሞ ደራሞ የሚባል የእንቅልፍ ሰይጣን ነው እኮ እንደዚህ የሚያጋድመው ሰው እንላለን። ስጋ ደካማ ስለሆነ ነው። ምንም ጸራሞ ደራሞ የሚባል ነገር የለም። በዚህ ጉዳይ ዝም ብለን ሰይጣንን በሁሉ ነገር ላይ አንሹመው፣ ሁሉ ነገር ላይ ባለስልጣን እናድርገው። ዝም ብሎ ሰው ኃላፊነት ሊወስድ በሚገባው ነገር ሰይጣን ስም እያወጣ ለሰይጣን ስልጣን መስጠትም አግባብ አይደለም። በቃ ሰው ቀን ይሰራል፣ ማታ ይተኛል። ማታ እንቅልፍ ጊዜ ነው። እንቅልፍ እንቅልፍ ማለቱ ጌታ እየተናገራቸው ፈተና በፊት ለፊታቸው ሆኖ አለመንቃታቸው ነው እንጂ የሚገርመው መተኛታቸው አይገርምም። የመኝታ ሰዓት ነው፣ ሌሊት ነው፣ ያደክማል። ጌታ እኮ እውነታውን እኮ በሚገልጥ ሁኔታ ነው ያስተማራቸው። ስጋ ደካማ ነው፣ ልክ ናቸው። ግን ፈተና ስላለ ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያላቸው። የስጋንም ባህሪ መረዳት ያስፈልጋል። አንዳንድ ጊዜ ሰዎች በቃ እኔ ምን እንደሆነ አላቅም፣ ሰይጣን ይጫወትብኛል፣ በቃ ጾም ሲሆን ነው እኔ በጠዋቱ በቃ የሚርበኝ ምናምን ይላሉ። ከተለመደው የአመጋገብ ስርዓት ጾም ነው ብለን ምግብ ተወት ስናደርግ እዚህ ውስጥ መላወሱ የረሃብ ስሜት መኖሩ ተፈጥሮ ነው። እሱን ከአጋንንት ጋር ማያያዝ ምን ማለት ነው? ሰው በልቶ የሚያድር ፍጥረት ነው። ስጋ የሚቆመው በመብል ነው። ሰው ተኝቶ እንደገና አይምሮ እንደገና ታድሶ በሚቀጥለው ቀን እንደ አዲስ የሚነሳ ነው። ቀን ሲዳክር የዋለው እግዚአብሔር ግሩም አድርጎ እኮ ነው የሰራን። ቀን ሰው ሲባዝን ይውልና ማታ ተኝቶ ሁሉን ረስቶ ሌላ ዓለም ውስጥ ሌላ እንቅልፍ የሚባል ጭልጥ ያለ ሌላ ማንነት ውስጥ ሆኖ እንደገና በጠዋት አይኑን ገላልጦ ሲነሳ ያ የዛለ አእምሮ ነቅቶ እንደገና ለነገው ስራ ደግሞ ይዘጋጃል። በማለዳ ጥሩ እንቅልፍ ተኝተን ከሆነ እንዴት አይነት ንቃት እንዳለን ይታወቃል። በቃ እግዚአብሔር እንደሱ ነው ማንነታችንን የሰራው። ይሄ ተፈጥሯችን ነው። ጌታ ኢየሱስ ብዙ አላላቸው፣ አስተማራቸው፣ ነገራቸው፣ በተግባር ደግሞ አሳያቸው። እሱም እኮ ሰው ነው፣ ሰው ሆኗል። በዚህ አይነት ሁኔታ ሰው በሆነበት ማንነቱ ያውም ከሞት ጋር ተፋጦ እንዲህ ፊት ለፊቱ ሞት እያለ ሐሙስ ምሽት በዚህ አይነት ሁኔታ ጌታ ኢየሱስ ክርስቶስ
እንዲጸልዩ ማበረታታቱ ይህንን እየሰሙ ለአንድ ሰዓት እንኳ ሊተጉ አለመቻላቸው ጊዜው እኮ ቅርብ ነው። ከዛ በላይ ሰፊ ሰዓት የለም። ጌታ ኢየሱስ የሚያዝበት ሁሉ ነገር መልኩ የሚለወጥበት አሁን መትጋት ያልቻለ ለጸሎት መትጋት ያልቻለ ጨርቁን ጥሎ የሚሮጥበት ሰዓት በዛ በዚህ የሚራወጥበት ሰዓት እኮ ግርግር የሚፈጠርበት ሰዓት እኮ ቅርብ ነው። ረጅም ሰዓት አንድ ሰዓት ናት። በዚህ መሀል ያለው ጋፕ ሰፊ አይደለም። በዛች ቁርጥ ሰዓት ከተወሰነ ደቂቃ በኋላ ይለያያሉ። በተወሰነ ደቂቃ በኋላ የሚሆን ነገር አለ። ያውም በሞትና በሕይወት መካከል ባለ ርቀት ማለት ነው። ዝም ብሎ መለያየት ማለት እዛና እዚህ መሆን ማለት አይደለም። ያ ሊሆን ሰዓቱ ደርሷል። ጌታ ኢየሱስ ሊያዝ በሚቀጥለው ቀን ይሰቀላል። ይህን ሁሉ ቀድሞ ነግሯቸዋል። በስቅላት እንደሚሞት ጭምር ደጋግሞ ተናግሯል። ሰዓቱ ደርሶ እዛ ጫፍ ላይ ሆነው ጌታ ኢየሱስ ሰዓቲቱ መድረሷን ደጋግሞ እየነገራቸው መተኛታቸው ነው እንጂ አስገራሚ የሚሆነው መተኛታቸው አይደለም። በቃ ሰው እንዲተጋ በርታ፣ ትጋ። ከፈተና ለማምለጥ መጸለይ ያስፈልጋል ማለት አንድ ጉዳይ ነው። ዝም ብሎ ከእንቅልፍ ጋር የተያያዘው ነገር ጠቅላላ ከሰይጣን ጋር ማገናኘት፣ ጌታ ከሰይጣን ጋር አላገናኘውም። ስጋ ደካማ ነው፣ መንፈስ ግን ተዘጋጅቷል። ውስጣችሁ ይፈልጋል፣ ግን ሰውነት ይዝላል። አንዳንዴ በቃ በደንብ መጸለይ ፈልገን መንፈሳችን ነቅቶ ናፍቆ፣ ግን ስጋ ዛል ብሎ ምናልባት በተንበረከክንበት እንቅልፍ ወስዶ ሊሆን ይችላል። እንቅልፍ የወሰደን ሰይጣን ተጫውቶብን ነው ብለን ለሰይጣን እውቅና ከሰጠነው ሌላ ጉዳይ ነው። ግን ስጋን መርሳት የለብንም። ስጋ ውሃ ይጠማዋል። ስጋ እንጀራ ወይም መብል ያስፈልገዋል። ስጋ እንቅልፍም በጤናማ መንገድ ያስፈልገዋል። እነዚህን ሁኔታዎች ከአጋንንት ጋር ማያያዝ አይገባም። ጌታ ኢየሱስ የሰው መንፈስ ንቁ ነው፣ ስጋ ግን ደካማ ስለሆነ ምንም ውስጣችሁ ቢፈልግም ያው አካላችሁ መንፈሳቸውን በተመለከተ እኮ ብለዋል። ጌታ ሆይ መሞት እንኳ ቢያስፈልግ ከአንተ ጋር እንሞታለን ሲል ጴጥሮስ ደቀ መዛሙርቱም አንድ ላይ እኛም አሉ፣ እንሞታለን አሉ። እንዲሁ አሉ ይላል ብለዋል። አሁን ውስጣቸው ንቁ ነው፣ በቃ ስሜታቸው እሱ ነው። እውነታው ግን ስጋ ደካማ ስለሆነ ፍርሃት ወይም ደግሞ ጭንቀት ከሚሆነው ነገር ጋር ተያይዞ ግራ መጋባት ይመጣል። አንዳንዱን ከሃዲ ሊያደርገው ይችላል፣ ጴጥሮስ እንደሆነው። ሌላውንም ደግሞ መካድ አለመካዱ አልተረጋገጠም፣ ግን እልም ብሎ እንዲጠፋ ሊያደርገው ይችላል። ብዙዎቹ ሮጠዋል፣ በየአቅጣጫው የሉም፣ ተበትነዋል። ይሄ የሆነው በምንድን ነው? በቃ ሰው ስለሆኑ ነው። ስጋ ስለሆኑ፣ ስጋ ስለለበሱ፣ ያ ማንነት እንዲህ ስለሆነ ነው እንጂ ይህንን ዝም ብሎ ለጥጦ ሰይጣንን ዝም ብሎ ሁሌ እንቅልፍ ብቻ ሰው እንዲህ ባለው ቁጥር ሰይጣን እኮ ነው እያሉ ሰይጣንን እያመጡ ባለስልጣን ማድረግ ልክ አይደለም። የሚደብትበት ጊዜ የለም ብዬ ነፃ ላወጣው አይደለም። የሚረብሽበት ጊዜ የለም ብዬ ነፃ ማወጣው አይደለም። ጳውሎስ እንደተናገረው በሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደ እግዚአብሔር ምሳሌ የሆነ የክብሩ ወንጌል በልባቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎችን ልቡና አሳወረ ይላል። የሰው ልብ ድፍን አድርጎ ሰውን እንደው እንቅልፋም ሊያደርግ ይችላል። ግን የማያምነው ላይ ነው ያን ያህል ስልጣን ያለው እንጂ አማኙን ሁሉ እየመጣ የሚያዳፋ እንደሆነ ማሰብ ልክ አይደለም። ጌታ እኮ ጌታ ነው። እረኛችን እኮ አያንቀላፋም። ዝም ብሎ ሰይጣን እንደፈለገ በኛ ህይወት ይጨፍራል? አይችልም እኮ። ስለማናስተውል ነው፣ እምነት ስለሚጎለን ነው፣ ስለማንጸልይ ነው፣ ደካማ ስለሆን ነው እንጂ ሰይጣን ያን ያህል ባለ እድል ሆኖ ሁሉ ነገራችን ሲበጣበት የስጋን ድካም ሁሉ ለሰይጣን እየሰጣን ሰይጣን ይጫወትብናል። የሚያዛጋው ሰው ወይ እንቅልፍ ወይ ቡና አሰኝቶት የሚያዛጋው ሰው ሁሉ ከሰይጣን ጋር ይህንን እያያያዘ እንዲህ ማሰቡ ልክ አይደለም። ራሳችንን ማወቅ አለብን። ለማንኛውም ጌታ ኢየሱስ ክርስቶስ አያቸውና ተኝተዋል። ያው አየት አድርጓቸው በፍቅር ትቷቸው ሄደ፣ ተመለሰ። ወዴት? ወደ ጸሎቱ። ለሶስተኛ ጊዜ ጸለየ። ለሶስተኛም ጊዜ ያንኑ ቃል ደግሞ ጸለየ። ያንኑ ቃል የትኛው? ከዚህ በፊት የጸለየው አባት ሆይ ፈቃድህ ቢሆን ይህችን ጽዋ ከኔ ያሳልፋት፣ ወይም ቢቻልህ
ይህችን ጽዋ ከኔ አሳልፈሃት፣ ሳልጠጣት ታልፍ ዘንድ የማይቻል ከሆነ ግን ያንተ ፈቃድ ይሁን። እንግዲህ መከራውን በተመለከተ፣ ስቃዩን በተመለከተ፣ መራራ ጽዋውን በተመለከተ እንደው ቢቻል አሳልፈዋል፣ ግን የማይሆን ከሆነ በቃ በዚህ ውስጥ ማለፍ ካለብኝ ፈቃድ ይሁን። የሰይጣን ፈቃድ አይደለም የኢየሱስ መሰቀል። ሰይጣን ይህንን ያድርግ እንደው ይራወጥ እንጂ እግዚአብሔር ባይፈቅድለትና ጌታ ኢየሱስ በዚህ መንገድ እንዲያልፍ የጌታ የኢየሱስ ፈቃድ ባይሆን፣ የእግዚአብሔር ፈቃድ ባይሆን በፍጹም ሰይጣን እድል የለው። ስለዚህ ሰይጣን በዚህ ሁኔታ ውስጥ እግዚአብሔር ስለፈቀደ ኢየሱስ ክርስቶስ እንዲያልፍ ስለፈቀደ ነው እድል ያገኘ ጀግና የሚመስለው። ግን የጠላት ስራ ነው የፈረሰው። ነግሮናላ ምዕራፍ 12:31 ላይ ዮሐንስ ወንጌል ላይ እንዳነበብ ነው ትናንትና ጌታ ኢየሱስ ክርስቶስ ወደ መስቀል ላይ ሲወጣ የተሸነፈው ክርስቶስ ነው የሚመስለው። ግን የዚህ ዓለም ስልጣን፣ የዚህ ዓለም ገዢ ስልጣን ነው የተሻረው። ፍርድ ደርሷል ነው ያለው። በክርስቶስ ላይ የተፈረደ ይመስለናል። ልክ ነው። በሚታይ ሁኔታ ጲላጦስም እጁን ታጥቦ አሳልፎ ሰጥቶታል። ግን በሰማይ በስልጣኑ ያለ አግባብ የተጠቀመውን የጨለማውን ኃይል እልቅና ነው እግዚአብሔር የገፈፈው። ስለዚህ የዚህ ዓለም አምላክ ግዛት ስልጣን ነው የተሻረው በኢየሱስ ክርስቶስ መሰቀል። ስለዚህ ስናየው ኢየሱስ የተሸነፈ ይመስላል። ግን የዚህ ዓለም ፍርድ መድረሱ ተረጋገጠ። ጌታ ኢየሱስ በዚህ ዓለም አምላክ ላይ ፈረደ። መንፈስ ቅዱስም ሲመጣ ስለሚወቅሰው ወቀሳ በዮሐንስ 16 ከቁጥር 8 ጀምሮ ጌታ በተናገረው ክፍል እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ካለ በኋላ አጽናኙ መንፈስ ቅዱስ ወይም ጳራቅሊጦስ የሆነው አጽናኝ በመጣ ጊዜ አንደኛ ስለ ኃጢአት ዓለምን ይወቅሳል። ስለ ኃጢአት ማለት በእኔ ስለማያምኑ ነው። የዓለም ኃጢአቷ በኢየሱስ አለማመኗ ነው። ስለዚህ መንፈስ ቅዱስ ይህን ይወቅሳል። ዓለምን ነው የሚወቅሰው። በሁለተኛ ደረጃ ስለ ጽድቅ እኔ ወደ አባቴ ስለምመለስ ነው። ስለ ጽድቅም ዓለም ይወቀሳል። የኢየሱስ ትንሣኤና እርገት እውነት ስለሆነ በሦስተኛ ደረጃ ስለ ፍርድ ዓለም ይወቀሳል። ዓለም እንደ ጌታ ያየውና የተሸነፈለት የተረገመው ኃይል በጌታችን በኢየሱስ የተፈረደበት ነው። ፍርዱም ይፈጸማል። ወደፊት እንዴት እንደሚፈጸም ዮሐንስ ራእይ ያሳየናል። በእሱና የእሱ ተከታዮች ላይ የሚሆነውን ፍርድ በተመለከተ ወገኖቼ፣ አሁን ግን አፈጻጸሙን ነው ያኔ የምናየው። አሁን ግን ተፈርዶበታል። ማቴዎስ 25 ቁጥር 41 ላይ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ገሃነመ እሳት ሂዱ ብሎ ጌታ ከክፉ ጋር የተባበሩትን እንደሚሰዳቸው በተናገረው ክፍል እንደምናስተውለው የፍርድ ቦታ ተዘጋጅቶለት፣ የቅጣት ቦታ ተዘጋጅቶለት እዚያ ሊጣል የዘላለም የሆነ የቁጣ ስፍራ ላይ ሊወረወር ቀን የተቀጠረበት ኃይል ነው። ፍርዱ ተከናውኗል ማለት ነው። ይሁላችሁ በእኛ ሕይወት በራሱ ማንነት ከእግዚአብሔር ተቆርጦ የወደቀ ኃይል ነው። ግን በዓለም ላይ በነበረው ስልጣን፣ በዓለም ላይ በነበረው በኃጢአት በኩል በነበረው እንደ መብቱ በሚቆጥረው ስልጣን በኃጢአት በኩል ባገኘው እድል ላይ ሰይጣን እድል ያጣው ጌታ ኢየሱስ ክርስቶስ በግፍ ሲሰቀል ነው። ስለዚህ በዚህ ሁኔታ የምናስተውለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባቱ ፈቃድ ራሱን አሳልፎ በመስጠት የጠላትን ሥራ እያፈረሰ ስለሆነ ደካሞቹን አየት አድርጎ እንደገና ተመልሶ ሄደና ያንኑ ቃል ደግሞ ለሦስተኛ ጊዜ ጸለየ። አንዱን ጸሎት እንግዲህ ሦስቴ አጽንኦት ነው። ያንተ ፈቃድ ይሁን፣ ያንተ ፈቃድ ትሁን፣ ያንተ ፈቃድ ትሁን ብሎ መናገሩ የመከራውን ጠንካራነትና እንደ ሰው ያንን እግዚአብሔር እንዲያሳልፍለት መፈለጉንና ከዛ ሲቀጥል ደግሞ በዛ ማለፍ የግድ ከሆነ የእግዚአብሔር አብ ፈቃድ ከሆነ ደግሞ እሱም ለአብ ፈቃድ እንደሚገዛ በማረጋገጥ ሦስት ጊዜ ምስክር በሁለት ወይም በሦስት ነው የሚጸናው። ሦስት ጊዜ ጌታ ኢየሱስ ለአባቱ ፈቃዱን እንዳስገዛ
አረጋገጠ። ያንኑ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ አያቸው እና ፈቀደላቸው እንቅልፉ። እንግዲህ ተኙ ረፉ። እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሄድ፣ እነሆ አልፎ የሚሰጠኝ ቀርቧል አላቸው። ጌታ ኢየሱስ ክርስቶስ ለሶስተኛ ጊዜ ሄዶ ጸልዮም ሲመጣ የነበሩበት ሁኔታ ከዛው እንቅልፍ ጋር የተያያዘ እንደነበረ ያሳያል። ቁጥር 45 እንግዲህ ተኙ ረፉ አለ። ተኝተዋል አሁንም ማለት ነው። ይሄንን ተከትሎ ሰዓቲቱ ቀርባለች፣ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል። ተነሱ አላቸው። የተኙትን ተነሱ አለ፣ ቀሰቀሰ። እንሄድ አልፎ የሚሰጠኝ ቀርቧል አለ። ይሁዳ ሄዶ ጌታ ኢየሱስን የሚይዙ ሰዎች አስከትሎ በተቀበለው ገንዘብ ጌታን ለመለወጥ በሚያስችል ሁኔታ ጌታ ኢየሱስ ራት የበላበትንም ስፍራ የሚጸልይበትንም ቦታ የሚያውቅ ሆኖ ስለተገኘ ይሄ ሰው ሄዶ እነሱን አስከትሎ እየመጣ እንደሆነ ጌታ ያውቃል። እና ሊመጣ ይችላል አይደለም እያለ ያለው ቀርቧል። ስለዚህ ሊያዝ ቅርብ ነበር ማለት ነው። በማን ነው የተያዘው? በኃጢአተኞች። ቅዱሳን ወይም የእግዚአብሔር የሆኑ የብሉይ ኪዳን ነቢያት እግዚአብሔር ለዚህ አገልግሎት ስለለያቸው ቅዱስ የተባሉቱ ወይም ደግሞ በትንቢት አገልግሎት የተናገሩቱ የተናገሩለት አባቱም ደጋግሞ ልጄ በማለት ለልጅነቱ ምስክር የሆነለት ጌታ ኢየሱስ በማን ነው የተጠላው? በማን ነው የተገፋው? በማን ነው ያልተፈለገው? በኃጢአተኞች። ኃጢአተኞች በጻድቁ ላይ፣ በቅዱሱ ላይ፣ በንጹሑ ላይ ፍርድ ለማከናወን መጥተዋል፣ ቀርበዋል። የሰው ልጅ በሰው እጅ አይደለም ያለው፣ በኃጢአተኞች እጅ። እነማን ናቸው የፈረዱበት? እነማን ናቸው ያሰቀሉት? ኃጢአተኞች። በሰው ላይ የመፍረድ የማስፈረድ መብት የሌላቸው ቅዱሳን ያይደሉ አመጽ ያለባቸው ግፍ ያለባቸው ትክክለኛ ያልሆኑ የአዳም ልጆች፣ ከዚያም ባሻገር ደግሞ የገዛ ፈቃዳቸውን የሚያደርጉ ነውረኞች ጌታ ኢየሱስ ክርስቶስ ለመስቀል አሰፍስፈው ቅዱሱ ላይ ለመፍረድ አሰፍስፈው ወጥተዋል። ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ቁጥር 2 ላይ የእምነታችን ራስና ፈጻሚ የሆነውን ጌታ ኢየሱስ ክርስቶስን ተመልክተን ወይም ተመልክተው እንዴት ባለ ሩጫ በትዕግስት መሮጥ እንዳለባቸው ባመለከተበት ክፍል ቀጠል አድርጎ በፊቱ ስላለው ደስታ ነውርን ንቆ መከራን በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ ይልና ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ በኃጢአተኞች በደረሰበት መከራ የጸናውን አስቡ ይላል። ጌታ ኢየሱስ ክርስቶስን ያሰቀሉት መንፈስ የሆነውን ክፉውን ትተን ኃጢአተኛ የሆኑ የሰው ልጆች ናቸው። ዛሬም ክርስቶስን የሚጠላ፣ ክርስቶስን የሚገፋ፣ ክርስቶስን የማይፈልገው ኃጢአተኛ የሆነው ዓለም ነው። ጌታ ኢየሱስ በቅዱሳን የሚሰበክ ነው። ጌታ ኢየሱስ በሐዋርያት የሚሰበክ ነው። ጌታ ኢየሱስ በእግዚአብሔር አብ በአባቱ ስሙት የተባለ ነው። ጌታ ኢየሱስ የተገለጡ መላእክት እንኳ ወንጌል እንዲሰፋ እስር ቤት ድረስ እየመጡ ሐዋርያትን በመደገፍ
አገልግሎቱ እንዲራመድ ያደረጉ ናቸው። ስለዚህ መላእክት የማይቃወሙትን ቅዱሳን የሆኑ መላእክት አባቱ እግዚአብሔር ስሙት ያለውን መድኃኒት አድርጎ የሰጠውን የነቢያት ትንቢት ፍጻሜ የሆነውን ሙሴ በሕግ ነቢያትን በትንቢት የተናገሩለትን የሚጠላው ማን ነው ብለን ስናይ የኢየሱስ ተቃዋሚ መንፈስ የሚሰራበት ኃጢአተኛ የሆነ ዓለም ነው። ይውላችሁ ሰው በኃጢአት እስራት ውስጥ ካለ ደሞዙ ሞት ነው፣ ይሞታል። በሞት ላይ ስልጣን ያለው ዲያብሎስ ነው። ደግሞ በኃጢአተኞች ላይ የሚሰራ ኤፌሶን ምዕራፍ 2 ቁጥር 1 ላይ እንደተጻፈው በበደላችሁና በኃጢአታችሁ ሙታን ነበራችሁ። በዚህ ዓለም እንዳለው ኑሮ በማይታዘዙ ሰዎች ላይ ለሚሰራው መንፈስ አለቃ ፈቃድ ትመላለሱ ነበር እንዳለ በአመፀኞች ላይ የሚሰራውና የሚገዛው ክፉ ነው። ስለዚህ ክፉ የተባለው ኃይል የሚሰራበት ኃጢአተኛ ዓለም ነው። ጌታ ኢየሱስን የሚያሳድደው ያሳድደው። አሁንም ቢሆን የሚያደርጉትን የማያውቁ ኃጢአተኛ የሆኑ ነውረኛ የሆኑ ክፉ መንፈስ የሚሰራባቸው ጌታ ኢየሱስን በመቃወም ይኖራሉ። ወገኖቼ ተነሱ እንሄድ፣ አሳልፎ የሚሰጠኝ ቀርቧል። የሰው ልጅ በኃጢአተኞች እጅ ተላልፎ ይሰጣል አለ ጌታ ኢየሱስ። ያንዳንዷ እርከን በእግዚአብሔር ልጅ የታወቀች እግዚአብሔር ቀድሞውም ቢሆን ለሰው ያለውን የፈጸመበት የጌታችን የኢየሱስ ክርስቶስ የጌቴሴማኔ የጸሎት ምሽት ይህንን ይመስል ነበር። የተወደዳችሁ እንግዲህ ጌታ ኢየሱስ ክርስቶስ እግዚአብሔር አብ ከሞት ጋር የተያያዘውን ነገር እንዲለውጠው ሳይሆን ፈቃዱን ለፈቃዱ ማስገዛቱን ለማሳየት 3 ጊዜ አንድ ጸሎት ደጋግሞ በመጸለይ በአባቱ ፊት እንዴት እንደተጋ ጌታ ኢየሱስ ክርስቶስ ያደረገውን ሰምተናል። ከዛ ባሻገር ሁሌም መንፈስ የነቃ ነው፣ ሥጋ ግን ደካማ ነው። በደካማው ሥጋ በኩል ጠላት ድል እየኖረው እንዳንፈተን እንዳንወድቅ በእግዚአብሔር ፊት የእግዚአብሔርን ጸጋ በመሻት በየትኛውም ሁኔታ መትጋት እንዳለብን እንማራለን። ጌታ ኢየሱስ ክርስቶስ አንድ ሰዓት እንኳ ከኔ ጋር ልትተጓ አልቻላችሁም ነው ያለው። አንድ ሰዓት እንኳ እና በእውነት ጌታ በእኛ ሕይወት አንድ ሰዓት እንኳ እንዳያጣ በዕለት ዝም ብለን በደመ ነፍስ እንዳንኖር ጸጋው በነገር ሁሉ ይደግፈን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባታችን ልዑል እግዚአብሔር በኢየሱስ የታረከን ያዳንከን ቅዱስ ጌታ አንተነህ፣ እናመሰግንሃለን። ደግሞም ጌታ ሆይ በሰማነው የምንኖርበት አቅም ከፈተና እንድንድን በአንተ ፊት የምንተጋበት ጸጋ ይብዛልን። ይህን ለሚሰሙ ሁሉ ጸጋና ሰላም ይብዛ በጌታችን በኢየሱስ ክርስቶስ ስም አሜን። ደግሞ በዜማ ጌታን እናከብራለን። Amen.
ተገኝቶ ነው ላንተ መነገ ዓለሙን በእምነት ወሸነ ከሚታየው በላይ የምታይ ብርቱ የምታይ ብርቱ በፍቅር ይበርዳን ስለትኩ ሳቱ ስለትኩ ሳቱ መስቀልናው ሚዛኑ የክርስትናይ የክርስትናይ ለዓለሙ መሰቀል አንተን አዳኝዬ ቤዛዬ ነህ ብዬ አሜን በሸለቆ አሜን ነው አሜን በከፍታም አሜን ነው ተገኝቶ ነው ላንተ መነገ ዓለሙን በእምነት ማሸነ ምስጋና ለሕያው አባታችን ይሁን ተወደዳችሁ ዛሬም በድጋሚ እግዚአብሔር በዚህ ክፍል ያን ስለመምከሩና ስለማስተማሩ በአጽንኦት በእግዚአብሔር ፊት ፍቃዳችንን ለፈቃዱ ስለማስገዛት ከጌታ ከኢየሱስ ክርስቶስ ስለመስማታችን ስለመማራችን እግዚአብሔርን እናመሰግን ይገባል። በምስጋና በፊቱ እንቀርባለን። ለጸሎት እንዘጋጅ። ቅዱስና ሕያው ሆንክ አምላካችን ልዑል እግዚአብሔር በሰማያት የምትኖረው ጌታ ሕይወታችን ሆይ ሁሌም አስተማሪያችን ነህ፣ እናመሰግናለን። በፍጹም ፍቅር የወደድከን በምሕረት በፊትህ ያኖርከን እንድንሰማ ጆሮአችንን የከፈትክልን በጎቼ ድምጼን ይሰማሉ እንዳልክ ደግሞ የሚከተሉኝም አለ እንዳልክ እንድንከተልህ ያደረግከን ጌታ አንተ ነህ፣ እናመሰግናለን። ቅዱስና ሕያው የምትሆን ልዑል ሆይ እንደ ቸርነትህ የቃልህን ደጆች የምትከፍት በነገር ሁሉ ማስተዋልን የምትሰጥ ወደ እውነት በመንፈስህ በኩል የምትመራ ይህንን ሁሉ ወገንና ሕዝብ ልታስተምር ይህን እድልና ጊዜ ያመቻቸህ ደግሞም የቃልህን ደጅ የከፈትክልን ጌታ አንተ ነህ፣ እናመሰግናለን። ቅዱስ አባታችን እግዚአብሔር ሆይ
ልጅህ ቅዱሱ ንጹሁ ባይጸልይ ባይንበረከክ እንኳ ፈቃድህን የሚረዳ የሚያውቅ ደግሞ የምትሰማው እውነተኛ የሆነው ልጅህ እንኳ ጌታ ሆይ ከማንም ምንም በማይፈልግበት ማንነቱ በምድር ላይ እንዴት ባለ ትጋት እንዴት ባለ ጸሎት በፊትህ እንደነበረ ቃልህ አሳይቶናል። እኛ በብዙ እርዳታህን የምንሻ ምንም የማናውቅ ከምናየው ጀርባ ያለውን የማናይ የተሸሸገው የማይገባን እኛ ውስን ይሆን ነው እንኳ ጌታ ሆይ በእውነት ያንተን እርዳታ ፍለጋ እንደሱ በፊት አልሆንም። እግዚአብሔር ሆይ ይህንን እንድናስተውል እርዳን። በተለይ በስምህ የተጠራንኛ በፈቃዳችን በራሳችን የፈቀድነውን እንደምናደርግ ለሚሰማለኛ ቅዱስ ሆይ በእውነት ይህንን በማስተዋል ለፈቃድህ መገዛትን ለፈቃድህ መሰጠትን ለፈቃድህ መሸነፍን ጌታ ሆይ በሕይወታችን በጽድቅ ጌታ እንድታደርገው አምላካችን ጸጋህ እንዲበዛልን እንለምናለን። አንተ በእኛ ሕይወት በፊደል በቃል በቋንቋ በጽሑፍ ሳይሆን በእውነት በሕይወታችን ልዑል ሆነ ገዢ ሆነ በፊታችን ተመላለስ። ሁሌም ለፈቃድህ ፈቃዳችን ያጎበደደ የተንበረከከ ይሁን። ያንተ ፈቃድ በእኛ ሕይወት ለመሆኑ እግዚአብሔር ሆይ ራሳችንን ፈቅደን የምንሰጥ እንድንሆን ጸጋ ይብዛልን። ቅዱስና ሕያው ሆንክ የእኛ ጌታ አምላካችን ሆይ ይህን ስለምታደርግና በነገር ሁሉ ስለምትረዳን ክብርና ምስጋና ለአንተ ይሁን። ፈቃዳችሁን የምታደርጉ እንደ ፈቃዳችሁ የምትኖሩ የእግዚአብሔር ፈቃድ በሕይወታችሁ እየሆነ እንዳልሆነ ለሚሰማችሁ በእውነት የገዛ መሻታችሁን እያደረጋችሁ በሕሊና ወቀሳ በልብ ፍርድ የምትኖሩ ሰዎች በንስሐ ወደ ጌታ ቅረቡ። የእግዚአብሔር ፈቃድ በእኛ ሕይወት ስለመሆኑ በእውነት ማሰብ ይገባናል። ይህንን በማሰብ ራሳችሁን ለጌታ እንድትሰጡ በጌታ ፍቅር ጋብዛችኋለሁ። ደግሞ አንዲት ሰዓት እንኳ ከኔ ጋር ልትተጉ አልቻላችሁም እንዳለ ጌታ በእውነት በእግዚአብሔር ፊት ያልተሸራረፈ እግዚአብሔርን የምናከብርበት ጊዜ ሊኖረን ይገባል። ያንዳንዳችን በየዕለቱ ከዚህ ጌታ ጋር መጣበቅ አለብን። ይሄ ጌታ ለሕይወታችን ትርፍ አይደለም። ይሄ ጌታ ለሕይወታችን ዋና ነው። ስለዚህ በክርስቶስ የሆናችሁ ጌታ ኢየሱስ ክርስቶስ ለሕይወታችን የከፈለውን ዋጋ በማመን እግዚአብሔርን እንደ ቃሉ የምታመልኩ ሰዎች በእውነት ስለ እነዚህ ነገሮች እንድንጸልይ ጋብዛችኋለሁ። አንደኛ ፈቃዳችንን በእግዚአብሔር ፈቃድ ስር ስለማኖር የእግዚአብሔር ፈቃድ በእኛ ሕይወት እንዲከናወን ዋጋ የሚያስከፍል እንኳ ቢሆን ለፈቃዱ ስለመንበርከክ እግዚአብሔር ጸጋ እንዲደግፈን ልንጸልይ ይገባል። በእኔ ሕይወት ፈቃድ ይሁን፣ በቃ ያንተ ፈቃድ ይሁን። አንተ አምላክ ነህ፣ አንተ ጌታ ነህ፣ አንተ አባቴ ነህ። አንተ በክርስቶስ ወልደኸኛል፣ እንደ ልጅ በፊትህ ልሁን። ያንተ ፈቃድ የኔን ፈቃድ ይግዛው እያል ፈቃዳችንን ለፈቃዱ ስለማስገዛት እንጸልያለን። ጌታ ሆይ በክርስቲያኑ ሕይወት በስምህ በተጠራው ሕዝብና ወገን ሁሉ ፈቃድህ አሸናፊ ይሁን። ያንተ ፈቃድ አይሎ፣ ያንተ ፈቃድ ከፍ ብሎ፣ ያንተ ፈቃድ አሸናፊ ሆኖ በአብያተ ክርስቲያናት ሁሉ እንዲታይ ጌታ ሆይ ሰዎች ፈቃዳቸውን፣ ስሜታቸውን፣ መሻታቸውን፣ ኃይላቸውን፣ ክንዳቸውን፣ አቅማቸውን ሳይሆን ፈቃድህን ማሰብ እንዲችሉ በእውነት ጸጋህን እንማልዳለን። አብያተ ክርስቲያናትን ተመልከት። እንደ ፈቃዳቸው ስለሚኖሩ እንደ ፈቃድህ መኖር ስለሚያቅታቸው የልባቸውን መሻት የሥጋቸውን ድካም ደግሞም የጠላትን ተንኮልና ፈቃድ በመፈጸም በፊትህ ስለሚዋረዱ ስለ ብዙ ወገኖች ጌታ ሆይ እንጸልያለን። በእውነት በዚህ ዘመን ያለችዋን ያንተ የሆነችዋን ጉባኤ ፈቃድህን በሚያስተውሉ ለፈቃድህ ፈቃዳቸውን በሚያስገዙ አንተን በሚፈሩ አንተን በሚወዱ ሰዎች እንድትሞላ በእውነት አንተ ቤተ ክርስቲያንን እንድትደግፍ እንጸልያለን። ቅዱስ አባት ሆይ ይህን ስለምታደርግ ክብርና ምስጋና ውዳሴ አምልኮ ለሕያውነት ይሁን። ጌታ ሆይ ስለ ሰማህን እናመሰግናለን። የተወደዳችሁ ደግሞ በእግዚአብሔር ፊት በትጋት ስለ መጸለይ
ያዝለቀቅ ባለማድረግ ስለመጸለይ ምንም ስጋ ደካማም ቢሆን የእግዚአብሔርን ጸጋ ተስፋ አድርጎ ስለመትጋት የእግዚአብሔር ጸጋ እንዲበዛልን እንጸልያለን። ከዛሬ ጀምሮ ብለን በመሐላ ይሄንን እናደርግ ስለፈለግን አይሆንም። ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 26 እና 27 ላይ እንዴት እንድንጸልይ እንኳ አናውቅም፣ መንፈስ በማይነገር መቃተት ይማልድልናል እንዳለ ስለ ቅዱሳን ሁሉ በእኛ ሕይወት በመሆን እኛን በእግዚአብሔር ፊት በማቅረብ የሚማልድ የሕያው እግዚአብሔር መንፈስ እንዲያተጋን እንጸልያለን። ጌታችንና አምላካችን ሆይ ስንፍናን ከሕዝብህ አርቅ። በምንም ምክንያት ይሁን አንተን የመርሳት ጣጣ፣ አንተን የመዘንጋት በደል ጌታ ሆይ ከሕይወታችን በኢየሱስ ስም የተወገደ ይሁን። አንዲት ሰዓት እንኳ ከ24 ሰዓት እንዲሁ ከሚባክኑ ለምንም ከማይሆኑ የሕይወት ዘመኖቻችን ኪሳራ ጌታ ሆይ አንድ ሰዓት እንኳ ሕይወታችን ላንተ ክብር እንዳይሆን እንቅፋት የሆነ አለማስተዋል ከእኛ ይወገድ። ጉልበታችን መሬት ይንካ፣ እጆቻችን ወደ አንተ ይንበርከኩ፣ ዓይኖቻችን ወደ አንተ ያንጋጡ። ጌታ ሆይ ለዚህ የሚሆን ኃይል ስጠን፣ ማስተዋል ስጠን። ሕያው መንፈስህ ኢየሱስ ክርስቶስን በማመናችን በእኛ ያለው መንፈስህ ለዚህ እኛን የሚያነቃ ይሁን። ጌታ ሆይ የማይጸልይ የፈዘዘ የደከመ እንደ ነገሩ የሚጸልይ ፈቃድህን ሳይሆን ፈቃዱን ጌታ ሆይ የሚፈጽም እንዲሁ በደነዘዘ መንፈስ የሚመላለስ ክርስቲያን በጌታ በኢየሱስ ስም ዛሬ ጌታ ሆይ ወደ አንተ ፊቱን ዞር የሚያደርግበት ጸጋ እንዲለቀቅለት እንለምናለን። አባታችን ሆይ ትጋት ይሁንልን፣ ወገባችን የታጠቀ መብራታችን የበራ ይሁንልን። እንደ ፈቃድ በፊትህ ስለመመላለስ ራሳችንን ፈጽሞ ላንተ እንድንሰጥ ጸጋ ይብዛልን። ጌታ ሆይ ስለሰማህንና ዘወትር ስለምትሰማን ክብርና ምስጋና ላንተ ይሁን። ደግሞ እንጸልያለን። ሕያው የሆንክ ስለ በደላችን ስለ ኃጢአታችን ራስህን የሰጠህ የናዝሬቱ ኢየሱስ እኛን ስለ ማዳን የአባትህን ፈቃድ በመፈጸም ለመስቀል ላይ ሞት በፍጹም ታዘህ ድካማችንን የምትረዳ አንተ ስለ እኛ ደክመሃል፣ ስለ እኛ ራስህን ሰጥተሃል። የናዝሬቱ ኢየሱስ በእውነት አንተ እንደዛ ባለ ሐዘን ራስህን ዝቅ አድርገህ ለሕይወታችን ራስህን የከፈልክ ጌታ በተወደደው ስምህ ጌታ ሆይ ዛሬም በዚህ ሕያው በሆነ ኃይል በፊት የምንቆምበት ጸጋ ይብዛልን። ለታመመው የምትራራ፣ ለወደቀው የምትሆን፣ የተሰበረውን የምትጠግን፣ የባዘነውን የምታሳርፍ ልዑልና ጻድቅ የሆንክ ጌታ የሕማም ሰው ደዌን የሚያውቅ ነው እንደሚል ቃልህ በእውነት ስለ ድካማችን ሁሉ ወደ አንተ እጆቻችንን እናነሳለን። የታመመ ይፈወስ ጌታ ሆይ ስምህን አክብር። የአጋንንት ሥራ ይፍረስ። በዚህ ሰዓት እንኳ በልዩ ልዩ ሁኔታ ሆነው ቤታቸው ከተሰወሩ መናፍስት የተነሳ እየታወከ ጌታ ሆይ ሰላም፣ ፍቅር አጥተው ሕመም፣ ልዩ ልዩ አይነት መከራ በሕይወታቸው እግዚአብሔር ሆይ ጸንቶ አሁን እንዲህ ባለ ሁኔታ ይህን የቴሌቪዥን መርሃ ግብር እየተካፈሉ ላሉ ሰዎች እንኳ ቀኝህ ይለፍ። የሚሠራው ስምህ ስለሆነ ጆሮአቸው በሚሰማው በኢየሱስ ክርስቶስ ስም አጋንንት ከቤታቸው ከሕይወታቸው ይሰደዱ። ጌታ ሆይ እነዚህን ሁሉ እንድትረዳ እንጸልያለን። አሜን ላሉ ሁሉ አሜን ይሆንላቸው። ሀገራችን ኢትዮጵያን በብዙ ምሕረት አስብ። በውስጧ ያለውን የማትከብርበትን የማትወደውን የማትሻውን ሁሉ በስም አግለት። ባዕድ አምልኮውን፣ ልዩ ልዩ አይነት አመንዝራነት፣ ግልሙትና በአንተ ላይ ያለውን ሸፍጥ ሁሉ በስምህ ተበቀል። ጌታ ሆይ የጨለማን ኃይል ያጋንንትን ሥራ ከማፈራረስህ የተነሳ በሰው ልብ ሰላም ከመፍሰሱ አእምሮን ሁሉ የሚያልፍ የክርስቶስ ሰላም ከመፍሰሱ የተነሳ እርቅና ሰላም ይሁንልን። ይህ ዓመት ጆሮአችን አዲስ የሚሰማበት ዓመት ይሁን። ጭንገፋ አይቀጥል፣ ጦርነት አይቀጥል፣ ግጭት አይቀጥል፣ መባላት መጠላላት አይቀጥል። ጌታ ሆይ አሁን ያለው ልክ ያልሆነው ነገር ሁሉ አይቀጥል። ያንተ ፈቃድ
እግዚአብሔር ሆይ በጽድቅ በምድራችን ይከናወን። ፈቃድህ ቅዱስ እንደሆነ መልካም እንደሆነ በደል ነውርና ርኩሰት አመጻም በአንተ ዘንድ እንደሌለ አንተ ብርሃን እንደሆንክ እናውቃለን። ጌታ ሆይ ይህን እንድታደርግ በኢየሱስ ስም እንማልድሃለን። ስለሰማህንም እናከብርሃለን። ክብርና ምስጋና ኃይል ለአንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በሉል አምላካችን ጸጋ ከኛ ጋር ይህን የወንጌል መልእክት የተሳተፋችሁ የተካፈላችሁ ጸጋው በጥበብ በአይምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገ ዕለት የምንመለከት ይሆናል። በጸሎት አገልግሎቱን ለእግዚአብሔር አሳልፋችሁ መስጠትን እንደ ወትሮ አደራላችኋለሁ። ደግሞም ከኛ ጋር በጽድቅ የተሰለፋችሁ ባላችሁ ነገር ሁሉ አብራችሁን ያላችሁ ሰዎች በያላችሁበት የእግዚአብሔር ጸጋ በነገር ሁሉ ሙላት ይሆናችሁ። ጸጋና ሰላም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር። Amen.
Yeah.